Was man an Moment und Eskapus haben am Land, was man an Moment und Eskapus haben am Land, wenn man einen Mord, wenn man bis zu Schreiter in der Bett, in Madem, in der Pare, alle meine Vettere, alle meine Sandrofo in der Mord, der Pato Tschatschen am Land, der Kapus in der Mord, der Haare des Himmel, der Haare des Himmel, der Kapus wird aus in der Sebastian, እነዚህን ቀን ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ ሥጋውን የቆረሰበት ቅዱስ ደሙን ያፈሰሰበት ቅዱስ መስቀሉ መላእክት፣ ቅዱሳን፣ ነቢያት በዛሬው ዕለት ከምናከብረው መሠረተ ሃይማኖት ከሚሆን ከሐዋርያው ከቅዱስ ዮሐንስ ጀምሮ ሌሎችም ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን እግዚአብሔር ያከበረው ስማቸው የከበረ ይሁን፣ በረከታቸው ይደርብ። የተከበሩ አባታችን መጋቢ ምስጢር መምህር ፍሬ ስብሐት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን መምህራን፣ በየማይረጋችሁ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እስከዚህ ሰዓት ያደረሰን ያው አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም እንኳን ለዚህ የተቀደሰ ቀን ሞት ለተሸነፈበት ለዚህ ቀን አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሆንልን። ወአንሞ እንከ ስልጣነ ሞት ላይ ለእሙ ሞት በእነዚህ ላይ ስልጣን የለውም፣ በሚደረስብን ማማረለን። ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ የምናገኘው ኃይለ ቃል ነው። ሁላችሁም እንዲህ ብትሉ ጥሩ ነው። ሞት በእነዚህ ላይ በሉ ስልጣን የለውም። ድገሙ። ሞት በእነዚህ ላይ ስልጣን የለውም። ሶስተኛ በሉ። ሞት በእነዚህ ላይ ምን የለውም ነው? ስልጣን የለውም፣ ወይም በእነዚህ ላይ የሞት ስልጣን የለባቸውም ተብሎ ተተርጉሟል። እጅ አድርገን ኃይለ ቃሉን ስንወስደው እንዲህ ተብሎ ይነበባል ማለት ነው። ብፁዕ ወቅዱስ ዘረከበ ክፍለ በይእቲ ዕለት እንተ ትቀድም መጽእያ፣ አስቀድማ በምትመጣው በዚያች ቀን እድል ፈንታ ጽወተ ጥዋ ትርታ ያገኘ ሰው ንዑድ ክቡር ነው፣ ብፁ ነው፣ ቅዱስ ነው። አስቀድማ በምትመጣው ዕለት ጽዋ ተርታ እድል ፈንታ ያገኘ ሰው ብፁ ነው። ወአልቦ እንከ ስልጣነ ሞት ላዕለ እሙ፣ የመጀመሪያይቱን እድል ያገኙ ሰዎች በእነሱ ላይ የሞት ስልጣን የለባቸውም። ስሜ ከውኑ ካይናትሁ ለእግዚአብሔር ወደ ክርስቶስ ለእግዚአብሔር አብ ለእግዚአብሔር መንፈስ ቅዱስ ሰው ለሆነ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ካህናት አገልጋዮች ይሆናሉና በእነዚህ ላይ የሞት ስልጣን የለባቸውም። ወይነግሱ ምስሌሁ አሰርተ ምዕተ ዓመተ፣ አንድ ሺህ ዓመትም ከእሱ ጋር ነግሰው ይኖራሉ ይላል። የመጀመሪያውን ትንሣኤ የተነሱ ሰዎች ከክርስቶስ ጋር አንድ ሺህ ዓመት ነግሰው ይኖራሉ ይላል። የመጀመሪያውን ትንሣኤ የተነሱ ሰዎች ከክርስቶስ ጋር አንድ ሺህ ዓመት ይኖራሉ። በዚህ አካባቢ ድምፅ ባይበዛ በጣም ጥሩ ነው። እናንተም ሀሳባችሁን ወደዚህ አድርጉ። አባቶቻችን ወንጌል የሰበኩም የተሰበኩም እየተገረፉ ነው። እናንተ ደግሞ አንድ ኮሽ ሲል ልባችሁ ወደዚያ ይዞራል ማለት ነው። ስለዚህ ሀሳባችሁ ወዲህ መሰብሰብ ይገባል። የዚህ ቃል ባለቤት ቅዱስ እግዚአብሔር ነው። የቃሉ ጸሐፊ ደግሞ አቡቀለምሲስ ቅዱስ ዮሐንስ ወንጌላዊ የጻፈው ነው። እንግዲህ የመጀመሪያው ትንሣኤ ብሎ የጻፈው ነገር አለ። አንድ ሰው ሞትን ማሸነፍ የሚችለው ለምን በምንድን ነው ሲባል የመጀመሪያው ትንሣኤ በማግኘት ነው ብሎ ይናገራል። አሁን በዚህ ሆናል። የመጀመሪያው ትንሣኤ መጥቷል፣ የመጀመሪያው ትንሣኤ ተቃርቧል ብለው የሚያጭበረብሩ ሰዎች አሉ። ራእየ ዮሐንስ ምዕራፍ 20ን መሠረት አድርገው ሐዋርያው ባልተናገረው መንገድ ያለ ዓላማው የገዛ ፈቃዳቸውን ዓላማ አድርገው የእግዚአብሔርን ቃል መጠቀሚያ የሚያደርጉ ሰዎች አሉ።
የዓለም ትንሣኤ ተቃርቧል፣ የኢትዮጵያም ትንሣኤ ተቃርቧል ብለው ራዕየ ዮሐንስን ምዕራፍ 20ን መሠረት አድርገው የሚንቀሳቀሱ ሰዎች አሉ። ለመሆኑ የኢትዮጵያ ትንሣኤም ሆነ የዓለም ትንሣኤ ወይም የመጀመሪያው ትንሣኤ ምንድን ነው? ሞትን የሚያሸንፉ ሰዎችስ ምንድን ናቸው? አንዳንድ ሰዎች ሞትን ለማሸነፍ በምዝገባ ላይ ናቸው። ሰምታችሁ እንደሆነ በየሚዲያው አሁን ሞትን ለማሸነፍ ሰው ሁሉ እየተሯሯጠ ምዝገባ ላይ ነው። አንዳንዶቹ ይህንን አሁን የምታዩትን ቀይ ቢጫ አረንጓዴ ባንዲራ ከቤቱ የሰቀለ ሰው ሞት አይነካውም ተብሎ አዋጅ እየነገረ ሰው ሁሉ እንዲህ ያለ ባንዲራ እየቆረጠ በየመስኮቱ እያንጠለጠለ በኪሱ ሁሉ ይዞ የሚራመዳል። አንዳንዱ ደግሞ ቀይ ቢጫ አረንጓዴ ፎጣ ገዝቶ ለብሶ ያንን ለብሶ በመዋሉ ሞትን የሚያሸንፍ ሰው የሚመስለው ሰውም አለ። እንዲህ ነው ወይ ግን ሞትን ማሸነፍ የሚቻለው በምንድን ነው? እርግጡን ቅዱስ ዮሐንስ ነግሮናል። እሱስ ሞትን ያሸነፈ በምንድን ነው? አሁን ዛሬ ጥር 4 ቀን ቅዱስ ዮሐንስ ሞትን ያሸነፈበት ቀን ነው። የቤተ ክርስቲያንም ትልቅ የተስፋዋ ቀን ነው። ይሄ ቀን በእውነቱ ተስፋዋን አስረግጣ ያየችበት ቀን ነው። ስለዚህ ትንሣኤ ልቡና ነው የሚባለው። ሰው ከሞት የሚያመልጥባቸው መንገዶች ምንድን ናቸው ሲባሉ የመጀመሪያው እምነት ነው። በእግዚአብሔር ያመነ ሰው ሞት አያሸንፈውም። አንትሙኒ ታሐይዉ እስመ አነ ሕያው፣ እኔ ሕያው ነኝና ከኔ ሕያውነት የተነሳ እናንተም ሕያዋን ትሆናላችሁ። እግዚአብሔር ሕይወት ስለሆነ በእግዚአብሔር ያመነ ሰው ሞትን ያሸንፋል። አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ። ዘየአምን ብየ እመኒ ሞተ የሐዩ፣ በእኔ የሚያምን ሰው ቢሞት እንኳን ሞትን ድል አድርጎ ይነሳል ይላል ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ሲናገር፣ እኔ ሕይወት ነኝ፣ በእኔ የሚያምን ሰው እርሱ ሕይወትን ያገኛል። እሱ ሕይወት እንደሆነ የሚያምኑ ሰዎች የሞት ሥልጣን በእሱ ላይ የለባቸውም። በክርስቶስ ስም ያመኑ በክርስቶስ ስም የተጠሩ ሰዎች በእሱ ስም የተጠመቁ ሰዎች ሞት በእነሱ ላይ አይሰለጥንባቸውም። ለምን? እርሱ ሕያው ስለሆነ። ከሕያው ስር አነ ውእቱ ጉንደ ሐረገ ወይን፣ እኔ የወይን ሐረግ ነኝ። ወአንትሙ አይጹቂሁ፣ እናንተ ቅርንጫፎች ናችሁ ብሎ ተናግሯል። ተመልከቱ፣ እሱ የሕይወት ዛፍ ነው። እሱ የሕይወት ዛፍ ነው። በእሱ ስናምን ደግሞ እኛ የሕይወት ዛፍ ቅርንጫፎች ነን። የሕይወት ዛፍ ስለሆነ የሕይወት ዛፍ አይነቀልም። የሕይወት ዛፍ አይደርቅም። የሕይወት ዛፍ አይፈርስም። የሕይወት ዛፍ አይበሰብስም። የሕይወት ዛፍ አይቃጠልም። የሕይወት ዛፍ አይነቀልም። ውሃም አይወስደውም፣ ነፋስም አይወዘውዘውም። እኛ ደግሞ ከሕይወት ዛፍ ስለበቀልን እሱ ያመንበት አምላክ ሕይወት ስለሆነ ከእሱ በእምነት የበቀልን ስለሆን እኛን ሞት ሊነቅል አይቻለውም። ስለዚህ ምን አለ ተመልከቱ፣ ዝቅ ብሎ ዮሐንስ 15 ላይ አኮ አንተሙ ዘሐረይክሙኒ፣ እናንተ አልመረጣችሁኝም፣ አለ አነ ሐረይኩክሙ፣ እኔ መረጥኳችሁኒ። ተመልከቱ፣ ወእሬሰክሙ ከመ ትሑሩ ወፍሬ ትፍረዩ፣ እንድትሄዱ በዓለም እንድትሰማሩ ፍሬ እንድታፈሩ እልካችኋለሁ። ወውእቱ ፍሬክሙ ይነብር ለዓለም፣ ይህ ፍሬያችሁም ለዘላለም ይኖራል። ይህ ፍሬያችሁ ለዘላለም ይኖራል ያለው ከዘላለም ዛፍ ከእሱ ስለበቀልን ነው። እርሱ የሕይወት ዛፍ ስለሆነ ነው። ስለዚህ በኢየሱስ ክርስቶስ ያመኑ ሰዎች በእሱ ስም የተጠሩ ሰዎች የሞት ሥልጣን የለባቸውም። ስለዚህም ነው ዮሐንስ ወንጌላዊ በእርሱ በእርግጥ ያመነ እምነቱንም በተግባር ያስረገጠ ሞትን ሳይፈራ በክርስቶስ ማመኑን በሞት አደባባይ የመሰከረ አባት ስለሆነ በዛሬው ዕለት ጥር 4 ቀን ሞትን ድል አድርጎ ከሞት ኃይል የተሰወረው እግዚአብሔር ሕያው እንደሆነ በሞት ፊት ስለመሰከረ ነው። 11ዱም ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያዝ የፍጥኝት አስሮ ሲሄድ ሁሉም ፈርቶ ሲሸሽ፣ እርሱ ግን ክርስቶስ ሕይወት ነው፣ ከሕይወት ጋር ሆኜ ምን ያስፈራኛል? እሱ ትንሣኤ ነው፣ ከትንሣኤ ጋር ሆኜ ለምን ሞትን እፈራለሁ ብሎ እስከ መስቀሉ ስር ድረስ ብቻውን የተከተለ አባት ስለሆነ ከሌሎቹ 11ዱ ሲፈሩ እሱ ብቻውን ክርስቶስን ስላመነ ከ11ዱ ለይቶ ሞትን እንዳይቀምስ በሕይወት መጋረጃ ሰውሮ በዛሬ ዕለት ሞትን እንዲያሸንፍ አድርጎታል። ስለዚህ ክርስቶስን እንደ ቅዱስ ዮሐንስ ሞትን ሳይፈሩ ስቃይን ሳይፈሩ በኢየሱስ ክርስቶስ ስም አምነው የተከተሉ ሁሉ
እነሱ የሞት ስልጣን የለባቸው። አሁንም ደግሜ ነግራችኋለሁ፣ እንደምትሰሙት በየቴሌቪዥኑ የሚባል በየፌስቡኩ በየኢንተርኔቱ በየአደባባዩ የሞት ነጋሪት እየተጎሰመ ነው። በየቀኑ የምንሰማው የሞት ድምፅ ነው። ሁላችንም የት ሀገር ሂደን እናምልጥ የምንልበት ጊዜ ሆኗል። ግን አንድ ማምለጫ ነግራችኋለሁ፣ እሱም ኢየሱስ ክርስቶስ ነው። በመድኃኔዓለም የሚያምን ሁሉ ሞት አይገዛቸው፣ ሞት አይሰለጥንባቸው። ኢየሱስ ክርስቶስ እውነት ነው። አሁን ዛሬ ውሸት የነገሰበት ጊዜ ነው። ውሸት ስልጣን አግኝቷል። ውሸት ከብሯል። ውሸት ከፍ ከፍ ብሏል። ውሸት እየደነፋ ነው። የውሸት ሰራዊት እየበዛ ነው። ሰዎች ሁሉ ለውሸት አንድ ሆነው ተገዝተዋል። ከዚህ ነፃ የሚያወጣን እውነት እላችኋለሁ መድኃኔዓለም ነው። እርሱም እንዲህ ብሎ ተናግሯል፣ ወጽድቅኒ ታግዕዘክሙ እውነት ነፃ ታወጣችኋለች ብሏል። ዮሐንስ ወንጌል ምዕራፍ 8 ላይ እውነት ነፃ ታወጣችኋለች። እውነተኛ ንግግር ይኖረን፣ እውነተኛ አዳር ይኖረን፣ እውነተኛ ውሎ ይኖረን፣ እውነተኛ አካሄድ ይኖረን። እውነት ነፃ ያወጣናል። በእውነት ያመነው ዮሐንስ ነፃ ወጥቷል። የሞትን ጥርስ ሰብሮ ተሰውሯል። የሞትን አይን አውሮ ተሰውሯል። ሞት አልደረሰበትም። ሞት ዮሐንስ ወንጌላዊ ፈለገው በሕይወት መጋረጃ በኢየሱስ ክርስቶስ ብርሃን ውስጥ ተጎናጽፎ ይኖራልና የሞት እጅ ዮሐንስን መዳሰስ፣ የሞት አይን ማየት፣ የሞትን እግር ወደ ዮሐንስ መድረስ ፈጽሞ አልተቻለው ማለት ነው። ከእኛም የማይደርስብን በክርስቶስ ስም ካመን ነው። የእሱን ስም እንጠራለን፣ የእሱን ስም እንለብሳለን፣ የእሱን ስም እንጠራበታለን። በእሱ ስምም ሞትን ድል እንነሳለን። ሞትን አሸንፈን እንድንኖር አምላክ ቅዱሳን ይወርዳል። ሌላስ ደግሞ ምንድን ነው? ተመልከቱ፣ ከኢየሱስ ክርስቶስ አያችሁ፣ ዘያምን ቤ በእኔ ያምን አይሞትም አለ። በእሷ ምን አልሞትም። ሁለተኛ በእኔ ስም የተጠመቀ ይድናል አለ። ማርቆስ 16:16 ላይ እንዲህ አለ፣ ዘአምነ ወዘ ተጠምቀ ይድን፣ ያመነ የተጠመቀ ይድናል። ዘአምነ ወዘ ተጠምቀ ይደየን፣ ያላመነ ያልተጠመቀ ይፈረድበታል። ጥምቀታችሁ ያድናችኋል፣ አትፍሩ። እውነቴን ነው። አሁን እኮ እንግዲህ ጥምቀት መጥቷል። ጥምቀትን እኮ የምናከብረው እኮ ወንዝ ልናከብር እኮ አይደለም። አሁን ስለተጠመቅን መጠመቅ ከሞት ያድናል። መጠመቅ ከባርነት ያድናል። መጠመቅ ከአጋንንት እጅ ያወጣል። መጠመቅ እሳት ያጠፋል። በውሃ እኮ የምንጠመቀው ውሃ ውስጥ ብንጣል ከውሃ ውስጥ ለመውጣት ነው። በውሃ የምንጠመቀው እሳት ቢነድብን በጥምቀት ለማጥፋት። ስለዚህ ምን አለ? ተመልከቱ፣ ጥምቀታችን ማሸነፊያችን ነው። ጥምቀታችን ኃይላችን ነው። አሁን ስንጥብ ስታስቡ ጥምቀትን ስታከብሩ ህይወትን እያስባችሁ መሆን አለበት። አሁን እውነት ነው የምነግራችሁ፣ አንድ ትልቅ ደስታ የምነግራችሁ፣ ክርስቲያን ሆኖ በአርባ ቀን በሰማንያ ቀን የተጠመቀ ሁሉ የሞት ስልጣን በእሱ ላይ አይሰራም። ጥንቆላም ቢሆን ሟርትም ቢሆን መሳሪያም ቢሆን እሳትም ቢሆን በክርስቲያኖች ላይ ሞት ስልጣን የለውም። ክርስቲያኖች እየሞቱ አይደለም ብትሉ ትችላላችሁ። አዎ ክርስቲያኖች እንሞታለን፣ ግን ስንሞት ልብ ብላችሁ ስሙ። ቤተ ክርስቲያን በዚህም ቢሆን ታተርፋለች። ክርስቲያን በክርስቶስ አምኖ ሲሞት ተሸነፈ አይባልም። እንግዲያ ተሸነፈ የሚባለው መቼ ነው? ወይ ክርስቶስን ካድና በህይወት ኑር፣ ወይ ክርስቶስን ካመንክ እንገድልሃለን ይሉታል። አይ ክርስቶስን አልክድም ብሎ ተመልከቱ፣ በእሳት ያቃጥሉታል፣ በመጋዝ ይሰነጥቁታል፣ በመሳሪያ በምሳር ይፈልጡታል። በዚህ ሁሉ ለእነዚያ ሰዎች የክደት ሀሳብ ሳይሸነፍ ክርስቶስን እንደያዘ ከሞተ ይሄ ሰው አሸናፊ ነው ማለት። ማሸነፍ ማለት ለዓለም ሀሳብ አለመሸነፍ ነው እንጂ አለመታመም አይደለም። ራስ ፍንጠት ላይዘን አላመን ነው። ሆዳችን ላይ ቆርጠን አላመን ነው። ላንታሰር አላመን ነው። ላንቀበር አላመን ነው። ወይም ደግሞ በመጋዝ ላንሰነጠቅ አይደለም ያመን ነው። ማመን ማለት ዓለም ላዘጋጀችው ሀሳብ ሞትን ፈርቶ አለመሸነፍ ማለት ነው። አለመካድ ማለት ነው። ዓለም ካዱ፣ ካልካዳችሁ በዚህ ሰዓት እቀቅላችኋለሁ፣ አልክድም። እሳቱ ውስጥ ገብተን ለሀሳቧ ሳንቸነፍ የእኛ ሀሳብ አሸንፎ ስንወጣ ያ ምን ይባላል? ሞትን ማሸነፍ ይባላል። ያመነ የተጠመቀ ይድናል። የሚያድነን እምነታችን፣ የሚያድነን ጥምቀታችን በቀር ሁላችሁ በእያንዳንድ ባይታዊ ብትጠቁ በእያንዳንዱ ይህን ሰንደቅ ዓላማ ይዛችሁ በየቤታችሁ ብታንጠለጥሉ በብልጣብልጥነት መዳን አይቻልም። የሚዳነው በሃይማኖትና በጥምቀት ነው። ዮሐንስ ተጠመቀ፣ በጥምቀቱ ስራ ሰራበት። ትመስል መንግስተ ሰማያት ይላል። ተመልከቱ፣ ተመልከቱ። መንግስተ ሰማያት ህገ ወንጌል፣ ህገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ይላል። ተመልከቱ፣ ሶስት መስፈሪያ ዱቄትን ወስዳ የለወሰች ብልህ ሴትን ትመስላለች ይላል።
መንግስተ ሰማያት ህገ ወንጌል ተስፋ ሰለስቶ ተመልከቱ። መስፈርተ ሐሪስ ወነሳአቶ ብሲት ተመልከቱ። ሶስት መስፈሪያ ዱቄት ትመስ መንግስተ ሰማያት ብሁራ ብንሴት በሶስት መስፈሪያ ዱቄት የለወሰችውን እርሾ ትመስላለች ነው። ወአምህአ ኩሎ ያ እርሾ ሶስቱንም መስፈሪያ ዱቄት አወካ። መንግስተ ሰማያት ምን ትመስላለች ተብላችሁ ብትጠየቅ ምትላላችሁ? ብንሴት በሶስት መስፈሪያ ዱቄት የለወሰችውን እርሾ ትመስላለች። ምን ተመስ ብንሴት የተባለች ብዙ ትርጉም ስላለች ከርሴ ጋር የምትገናኘው ብቻ ነው ይለውን ከመምህራን ትማወርታላችሁ። ብንሴት የተባለች ማናት? ነፍስ ናት። እስኪ ነፍስ በሉ። ብንሴት ማናት? ነፍስ ብንሴት ትባላለች። ሶስት መስፈሪያ ዱቄት የተባለች ማን ናቸው? አብ፣ ወልድ፣ መንፈስ ቅዱስ ነው። እርሾ የተባለ ምንድን ነው? ጥምቀት ነው። ብንሴት ነፍስ ናት። ሶስት መስፈሪያ ዱቄት አብ፣ ወልድ፣ መንፈስ ቅዱስ ነው። እርሾ የተባለ ጥምቀት ነው። ብንሴት ወስዳ ይህንን አወካችሁ ማለት ብልህ ነፍስ ናት። በአብ በወልድ በመንፈስ ቅዱስ ስም ተጠምቃ በጥምቀት እርሾ ተጠምቃ ከዚያ ምን አደረገች? በስላሴ ስም ከብራ ወስዳ አወካችሁ ማለት ስራ ሰራችበት ማለት። በጥምቀቷ ጸለየችበት፣ በክርስቲያንነቷ ጾመችበት፣ በክርስቲያንነቷ መጸወተችበት፣ በክርስቲያንነቷ ሰገደችበት፣ መልካም አደረገችበት ነው። ጥምቀትን ተጠምቆ ውጭ ማለት አያድንም ማለት ነው። ወስዶ ሶስቱ መስፈሪያ ዱቄት ማብካት መለወስ ይገባል። ስራ መስራት ነው። በቅር ተጠምቆ ክርስቲያን እየተባሉ መስረቅ፣ ክርስቲያን እየተባሉ ማውደልደል፣ ክርስቲያን እየተባሉ መጣላት አያድንም። ተጠመቀ ዮሐንስ፣ ስራ ሰራበት፣ ጸለየበት፣ ሰገደበት፣ ትሁት ሆነበት። ልብሱን ይገርማቸዋል። አሮጌውን ልብስ ሰብስቦ በዚያ የወደቀውን ድሪቶ ሰብስቦ ይሰፋዋል። ቅዱስ ዮሐንስ ይሰፋና እስቆ ይሄ ልብስ ጥሩ መሆኑን ብሎ ወስዶ ከአጥሩ ላይ ያሰጠዋል። ሰዎች ይዘውት ከሄዱ ይሄ ልብስ ጥሩ ነው ማለት ነው፣ አለብሰውም ነው። ከዚህ በኋላ በጣም ቆሻሻውን ሰብስቦ ይሰፋና እንደገና ደግሞ ሰዎች ምራቃቸውን ተፍተውበት ተጸይፈውበት ከሄዱ ይሄ ነው ለእኔ የሚገባኝ ብሎ ያንን ይለብስ ነበር። ስራ የሚሰራ ጸሎት የሚጸልይ የሚሰግድ በንጽህና መላእክትን የሚመስል የሌት ተቀን በትጋት የሚኖር በቅድስና የከበረ ስለነበረ ብል ሰውነቱ ጥምቀትን ስራ ስለሰራችበት በዚህ ከሞት ዳነ። እኛም በጥምቀታችን ስራ ሰርተን ለመዳን ያብቃን። አሁን እንግዲህ ጥምቀት መጥቷል። ጥምቀት ማለት ተመሳሳይ ቲሸርት አሰፍቶ መዝፈን አይደለም። ቢከፋችሁ ባይከፋችሁ ነፍሳችሁ ትዳንልኝ እንጂ እናንተ እንድትወዱኝ አይደለም ምሰብከው። እዚህ ስጨፍሩ ትለዋላችሁ። የጥምቀት ለዘፈን ነው። በክርስቶስ ስም መዘመር ነው እንጂ መዝፈን ይቻላል? በክርስቶስ ስም መጨፈር ይቻላል? በክርስቶስ ስም ተሰብስቦ በየሰፈሩ እየተደራጃችሁ ወጣቶች የምትጣሉ ትክክል ነው? በጥምቀታችሁ ምን ስራ ሰራችሁበት? ጾማችሁበት፣ ጸላያችሁበት፣ ሰገዳችሁበት፣ በሰላም ኖራችሁበት፣ አስቀድሳችሁበት፣ ኪዳን አደረሳችሁበት፣ መጽሐፍ ተመለከታችሁበት፣ ሰውነታችሁን በንጽህና ጠበቃችሁት ነውስ በጥምቀታችሁ አመነዘራችሁበት ወይ? በጥምቀት ስራ የሰራ ይድናል። ዮሐንስ በጥምቀቱ ስራ ሰርቶ ዳነ። እኛ ምንድንድን? እግዚአብሔር ይርዳል። እግዚአብሔር እርዳን። ሶስተኛ የሚያድን ምንድን ነው? ሞት ስልጣን የሌለባቸው ምን ያደረጉ ሰዎች ናቸው? ስጋ ደሙን የተቀበሉ ሰዎች ናቸው። ዘበላ ስጋዬ ወሰቴ ደሜ ቦ ህይወት ዘላለም። ስጋዬን የበላ ሰው ደሜን የጠጣ ሰው የዘላለም ህይወት አለው። ልብ ብላችሁ ስሙ። በኖህ ዘመን ሰዎች ኃጢአት ሰርተው የንፍር ውሃ መጣና ዓለምን አጠፋት። ዓለምን ሲያጠፋት ተመልከቱ። በኋላ ኖህ ዓለም በሙሉ ከጠፋ በኋላ እግዚአብሔር ኖህን በመርከብ ካተረፈ በኋላ እዚህ በኋላ ዓለምን እንዳላጠፋው ቀስተ ደመና በሰማይ ላይ ይዘረጋለሁ፣ እንግዲህ የንፍር ውሃ አይመጣም ብሎ እግዚአብሔር ላለመቀሰፋችን ምን አደረገ? ያችን ባንዲራ በሰማይ ላይ ዘረጋት ማለት ነው። አሁን ሊቃውንቱ ይህንን ተረጎሙት። እንድንድን ከሞት እንድናመልጥ ከኖህ በኋላ የጥፋት ውሃ እንዳይወርድ እግዚአብሔር ቀስተ ደመናን እንደዘረጋ በሐዲስ ኪዳን ደግሞ ዛሬ እንዳንጠፋ እንድንድን ሞትን እንዳናመልጥ ቀስተ ደመናችን ምንድን ነው ብለው ይጠይቃሉ። ቀስተ ደመናችን የክርስቶስ ሥጋና ደም ነው ይላል። የክርስቶስ ሥጋና ደም ቀስተ ደመና ነው። እንዲህ ብለው ይናገራሉ። አሁን ኋላ ቅዳሴ ተቀድሶ ሥጋውን ደሙን ተቀብለን ከተመለሱ በኋላ ያቆረበን ካህን ከመቅደስ ገብቶ እንዲህ የሚል ጸሎት ይጸልያል። ናሁ ማእከሌነ ወማእከሌከ ስዩም ትምህርተ መሐላ ሥጋከ ወቀስተ ኪዳንከ ደም ኢየሱስ ክርስቶስ መሥዋዕተ ሰላም
በከመ ተገብረ ቀስተ ደመና አመት አይ ዓለም ዝናመ ጀጋይነ ይጹ ጥብህ ከልጓ ብሎ ይናገራል። ተመልከቱ ምን ማለት ይመስላችኋል? ተመልከቱ በከመ ተገብረ ቀስተ ደመና አመት አይ ዓለም ዓለም በንፍር ውሃ ስትጠመት ስትጠፋ ቀስተ ደመና ተዘርግቶ የጥፋቱን ውሃ እንዳቆመው ዝናመ ጀጋይነ ይጹ ጥብህ ከልጓ ነው። የታረደው ስጋ የተቆረሰው ስጋ የፈሰሰው ደም የኃጢአታችን ጎርፍ ያቆምልን የኃጢአታችን ጎርፍ ያቆምልን። ዛሬ በኃጢአታችን ምክንያት ከሚመጣው ከመከራ ጎርፍ የሚያድነን ቀስተ ደመናችን ሰንደቅ ዓላማችን ምንድነው ካላችሁ የክርስቶስ ስጋና ደም ነው። ይሄንን ብንጣሽ ይሄ የክርስቶስ ስጋና ደም ምሳሌ ነው እንጂ ይሄንን ብንጣሽ ጨቆስ ዳብስቆት ብዘረጋ አትድኑም። እውነቴን ነው ነግራችሁ እሚያድናችሁ ያምላክ ስጋ ያምላክ ደም ነው። ቅዱስ ዮሐንስ ያምላክን ስጋ ያምላክን ደም በመደበኛነት በመጀመሪያነት በቀዳሚነት ሐሙስ ማታ የተቀበለ ሐዋርያ ስለሆነ በክርስቶስ ደም የታተመ ስለሆነ በባሕር ተሳፍሮ ሲሄድ ገና ተሳፍሮ ሲሄድ ምን አደረገ? ሰይጣን መጣና መርከቢቱን ሰበራት። ደቀ መዝሙሩ አብሮኮሮስ በአንዱ ስባሪ፣ ዮሐንስ ወንጌላዊ በአንዱ ስባሪ ሆኖ ወደኛ ገብቶ ተለያየ። ተመልከቱ ምንድነው ይህን ያዳነው? ጸጥ አድርጎ በሰማራ ጀርባ ያሻገረ ምንድነው ካላችሁ የአምላክ ስጋ ነው የአምላክ ደም ነው። ቅዱስ ዮሐንስን ከፈላ በርሚል ውስጥ ወርውረው ጥለውት ነበረ። ከፈላ በርሚል ውስጥ ወርውረው ሲጥሉት ውሃው ሳይቀቅለው ውሃው ሳይጠብሰው እንዲወጣ ያደረገው ምንድነው? የክርስቶስ ስጋና ደም ነው የክርስቶስ። ለዚህ ነው ህብስተ ሕይወት ዘወረደ እምሰማያት እያለ የሰበከ እሱ ነው። ከሰማይ እየወረደ የሕይወት እንጀራ ይህ ነው ብሎ የተናገረ። ስለዚህ የቅዱስ ዮሐንስ ወንጌላዊ ቅዱስ ሥጋውን ክቡር ደሙን በንጽህና የተቀበለ ስለሆነ ሞት ሳይደርስበት በዛሬው ዕለት ተሰወረ። እኛም ሥጋውን ደሙን ተቀብለን ከሞት እንድንሰወር እግዚአብሔር ይርዳን። አላችሁን? አሁን ሌላ ደግሞ ንገራችሁ። በኖኅ ዘመን ውሃው ሲፈስ ውሃው ወደ ምድር እንዳይወርድ ዓለምን እንዳያጠፋ ቀስተ ደመና ነበረ። ዛሬ ደግሞ ተመልከቱ የኃጢአታችን ጎርፍ እንዳያጠፋን እግዚአብሔር እንዳይቀስፈን የምታድነን አንዲት ቀስተ ደመና አለች። ያቺ ወላዲተ አምላክ እመቤታችን ናት። ስለዚህ ቅዱስ ዮሐንስ ያደረገው ለምንድን ነው? በኖኅ ዘመን ቀስተ ደመናይቱ የጥፋት ውሃ እንዳይወርድ አደረገች። በእኛ ዘመን ደግሞ የኃጢአት የመርገም ጎርፍ ተገድቶ እንዲቆምልን ያደረገችን እውነተኛይቱ ቀስተ ደመና ማርያም ናት። ዮሐንስ ከሞት እንዲሰወር ያደረገችው እሞሙ ለኩሎሙ ሕያዋን። ተመልከቱ የሕያዋን እናት የሕይወት እናት የትንሣያችን እናት የድነታችን መሠረት መሠረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀድሙ የምትባል የድነታችን መጀመሪያ ማርያም እሷን ከመስቀሉ ስር ስለተቀበለ ዮሐንስ ከሞት የተሰወረ በእመቤታችን ጸሎት ነው። ማወት አለባችሁ ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ሁሉም ሰው ሲበተን እሱ ከመቤታችን ጋር ከመስቀሉ ስር ተገኘ። ስለዚህ ምን አረገ? እነዋት እናትህ ብሎ ማያ እምከ ብሎ ሰጠው። እመቤታችን ተቀብሎ ስለሄደ የሕይወት እናት ስለሆነች እሷ ሞትን አራቀችለት። ተመልከቱ መንጦላይት ስፊት እንተታስተጋበው ለሁሉ ማይና ተመልከቱ ሕዝበ ክርስቲያን የምትመጣ ሰፊ መጋረጃ ስለሆነች እመቤታችን አያችሁ ዶሮ ተመልከቱ ዶሮ በክንፏ ጫጭቶቿን ሰውራ ከሞት እንደምታድናቸው በንጽህና መጋረጃዋ ጋርዳ ዮሐንስን ከሞት የሰወረችው የሕይወት እናት እመቤታችን ናት። ድንግል ማርያምን የሚወድ ሰው ከሞት ይድናል። እመቤታችንን ስሟን የሚጠራ የሚጸልይ ሰው እውነተኛይቱ የስርየት መግደኛ ንስሐን ወምስጋት ቀድሞ በብሉይ ኪዳን ሊቀ ካህናቱ ከመቅደስ ገብቶ በግ ሰውቶ የበጉን ደም ከመሰዊያው ረጭቶ የሕይወት ቃል ሰምቶ ለሕዝቡ ሲናገር በሕዝብ ላይ የታዘዘው መቅሰፍት ይርቅ ነበረ። ከታቦቱ ነበር ድምፅ የሚሰማ። እውነተኛይቱ ተመልከቱ የኃጢአታችን ስርየት የተገኘባት እውነተኛይቱ የስርየት መግደኛ እውነተኛይቱ ታቦት ማርያም የሕይወት ቃል የተገኘባት ስለሆነች የእመቤታችን ስም የሚጠሩ ከሞት ይድናሉ። ዮሐንስን ከሞት የሰወረችው ወላዲተ አምላክ እኛንም ከሞት ተሰወረ። እሷን ይዞ ስለተሰደደ እሷን ይዞ ስለሰበከ እንግዲያ እናቱማ ሞት ነበር የለመነችለት። ይገርማል እኮ እናቷ አንድ ቀን ምን ትላለች? የቅዱስ ዮሐንስ እናት ምን ትፈልጊያለሽ አላት። እንዲህ አለችው ጌታ ልጆችን አንዱን በግራ አንዱን በቀኝ አድርጋ አንግስልኝ አለች። ክርስቶስ የሚነግሰ ምን ላይ ነው? ከመስቀል ላይ። ስለዚህ ማለት ነው አንዱን ልጅን በግራ አንዱን በቀኝ አድርገ ስቀልልኝ ማለት ነው። እንዲህ ብላ ለመነች። የምትለምኑትን አታውቁም ማለት ነው። ለልጆቿ ሞት ስለለመነች
ሞት ተመልከቱ ወሳሪት ህይወት ለነፍሳት ይና ይቀርማቸዋል እናቱ ለምና ስለማጣው ሞት ለምናለት ነበር ግን እናቱ ለምና ስለማጣው ለምና የምታውቅ እናት ልስጥ ብሎ ማርያም ይሰጠው እመቤታችንም ህይወትን ለምነችለትና ከሞት ሰወረችው ድንግል ማርያም ለምና የምታውቅ ተብሎ የታመነች ለማይናት የታመነች አማላጅ ናት በአምላክስም ስትቆም ሞገስ ያላት በግርማ የምትቆም ናት እናቱን የሰጠን እግዚአብሔር የተመሰገነ ይሁን በእመቤታችን ረድኤት ከእነቱ ብሷንሱላችን ከኃይለ ሞት ይሰውረን ሶስተኛው ቀስተ ደመና ምንድን ነው ሶስተኛው ቀስተ ደመና መስቀል ይሁላችሁ ተመልከቱ ከኃይለ ሞት በንፍር ውሃ ሲፈስ በኖኅ ዘመን ቀስተ ደመናው ጋረደ አሁን ደግሞ ከሞት የሚያድነን ቀስተ ደመና መስቀሉ ነው መስቀል የአምላክ ዙፋን ነው ክርስቶስ የነገሰበት ነው ይኸው አራት ማዕዘን አለው አይደል በላይ እግዚአብሔር ሙሉ መሆኑን በታች መሰረተ ዓለም መሆኑን በግራ በቀኝ ዓለም ምኑ መሆኑን የሚያመለክት ተመልከቱ የእግዚአብሔር ዙፋን ነው በላይ ተመልከቱ በላይ አንድ ጫፍ አለው በታች አንድ ጫፍ አለው በግራ አንድ ጫፍ አለው በቀኝ አንድ ጫፍ አለው ላይና ታች ሰማይና ምድር የታረቁበት ስለሆነ ነው ቀኝና ግራው ዓለም ባንድ ላይ የታረቀበት ስለሆነ ነው ይሄ መስቀል የሰላም መስቀል ነው ይሄን መስቀል የሚያምኑ ሁሉ የሞቱ ከታያውቃቸው የበሽታ የጦርነቱ ከታያውቃቸው በመስቀሉ ፍራት ሲላችሁ አንገታችሁ ላይ ያለው መስቀል ግንባራችሁ ወደ ያርጉና አቤቱ በመንግስት አስበኝ አቤቱ በመንግስት አስበኝ አቤቱ በመንግስት አስበኝ ትሉ ፍራት ውልቅ ብሎ ይጥልላችኋል ይሄ መስቀል ማይዳችን ነው የህይወት እንጀራ ያገኘንበት የህይወት ፍሬ የጠገምንበት የመስቀል ጸጋ ይላል ቅዱስ ያሬድ መስቀል አፈራ እናንተ ይላል ወዮ እንደምን ድንቅ ነው መስቀል አፈራ በርሱላችሁ መስቀል አፈራ በሉ የህይወት ፍሬ ክርስቶስን አፈራ ዮሐንስ ሞትን ያሸነፈው መስቀሉን ተሸክሞ ነው በመስቀሉ ያምን የመፈጠራችን ምስጢር እኮ ነው ሰው ሲቆም ይኸውላችሁ ከራሱ እስከ እግሩ አንድ ቋሚ እጁን ሲዘረጋው አግዳሚ ሰው በተፈጥሮ እኮ መስቀል ነው ክርስቲያኖችን አንገታቸው ላይ ያሰሩትን መስቀል በመበጠስ ክርስቲያንን ማጥፋት አይቻልም ለምን ሰው ሲቆም ራሱ መስቀል ስለሆነ ማለት ነው ሰው መቆሙ በራሱ የማያምኑ ሰዎች ለበደላቸው ምክንያት የላቸውም ስለ መስቀል አናምንም ስለ መስቀል አልተማርንም ስለ መስቀል አላነበብንም ቢሉ እንኳን ተፈጥሯችሁ መስቀል አይደለም አይታችሁ አታምኑም ብሎ ይፈርድባቸዋል ተፈጥሯችን መስቀል ነው ፍጥረታችን የሚጠብቀን እሱ ነው የቅዱስ ዮሐንስ አምላክ እኛንም ከኃይለ ሞት ይሰውረን ማማተብ ጥሩ ነው እውነቴንም ነግራችሁ እጣታችሁ በትክክል አመሳቅላችሁ ዝም ብሎ እንዲህ ማለት አይደለም በትክክል አመሳቅሎ መስቀል መስራት አጋንንትን ድል ይነሳዋል አንድ ጊዜ አማቱ በሉ በስማ ወመንፈስ ቅዱስ አሐዱ አምላክ እና ከላይ እኮ ስንጀምር በስማ ብለን ከግንባር ስንጀምር ግንባር መካን አይምሮ ነው ኋላ ሐሰተኛው ክርስቶስ ሲመጣ ስሙን የሚያስነቅሳቸው ከምን ላይ ነው ከግንባር ላይ ነው አይምሮን ስለሚቆጣጠር ናላን ስለሚቆጣጠር አይምሮን የሚቆጣጠረውን ሰይጣን አርቅልኝ ለማለት ከግንባር ይጀምራል ከዚያ በኋላ በልቤ ያደረውን ሰይጣን ደግሞ አርቅልኝ ወደታችን ወርዳለን በግራ ያድሮ ተመልቶ በግራ የሚመጣውንም አርቅልኝ በቀኝ የሚመጣውንም አርቅልኝ ወይም ደግሞ ምን ማለት መሰላችሁ አይምሮዬን ተቆጣጥሮ ልቤን ጨልጦ ገርግቶ ወደ ግራ ሲሆን ከሚወስደኝ ሰይጣን አድነን ወደ ቀኝ ገነት መልሰኝ ማለት እኮ ነው እንዲህ የሚያድን ስለሆነ በዚህ መስቀል እንመክናለን መስቀል ኃይል ጋሻ መሰረታችን ነው በእውነቱ በመስቀል ሁሉን ነገር ድን እንነሳዋለን ዮሐንስ ያሸነፈ በዚህ ነው እኛም ሞትን ለማሸነፍ ያብቃል አሜን በሉ እንጂ እግዚአብሔር ከሁላችን ጋር ይሁን የምትጠሉትን ብቻ ሳይሆን የምትወዱትን ነገር ስታገኙ ማማት ነው አሁን የናፈቃችሁ ዘመን እንግዲህ ይመጣል የጥምቀት አይደል ዝም ብሎ ዘሎ መሳሳም አይደለም ገና ሲመጣ በማማት ነው በስመ አብ ወወልድ ወመንፈስ ቅዱስ ምን ተሰጥቶት እንደሚመጣ አይታወቅም ባልም ቢሆን እኔ ስትገቡ ሚስትም ባል ሲመጣ ማማት ነው ሰው ስጦታ አሁን የምትወዱትን ሶፋ አሰፍቶ ቢሰጣችሁ ወንበር አሰፍቶ ቢሰጣችሁ ምንም ቴሌቪዥን ሊያመጣላችሁ ምንም ነገር ስትቀበሉ አማትባችሁ ወደ ቦታም ስትሄዱ አማትባችሁ በመስቀል አማትባችሁ ከወጣችሁ ከዚያ በኋላ መከራ ቢመጣ እንኳን የአክሊል መከራ የሚመጣላችሁ የማይጠቅም መከራ ይመጣል በመስቀሉ ዓለምን ሁሉ ድል እንነሳዋለን አይዟችሁ የመስቀሉ ኃይል በሁላችን ላይ ጸንቶ ይኑርልን ሌላስ እምንድን ምን አድርገን ነው አንደገል ነገራችሁ ንጽህና በሉ ንጽህና በሉ ዮሐንስን ከሞት የሰወረው ምኑ ነው ካላችሁ ንጹህ ሰው ነበር ፍጹም ንጹህ ድንግልና የተከበረ ይገርማችኋል ዓለምን ያጠፋው ምንድን ነው ካላችሁ መጀመሪያ ሞት ጎዳና አለው
ለምሳሌ ወደ ባጭ ወበረሱ ዘወር በላባት ምንያለት ሞት የሚመጣ በምን ጎዳና ነው ስትሉ ሞት የሚመጣ በኃጢአት ጎዳና ነው። በኃጢአት በኩል ምን ይመጣል? ሞት ይመጣል። አዳም ኃጢአት ሲሰራ ሞት መጣ። በንጽህና ደግሞ ምን ይመጣል? ህይወት ይመጣል። አሁን ሔዋን እናታችን ስትበድል ኃጢአት አጎሰቆላት። በእሱ አድርጎ ምን መጣ? ሞት። ድንግል ማርያም እናታችን ንጽሕት ስለሆነች በንጽህና ህይወት ይመጣል። በእሷ ምን መጣ? ህይወት መጣ ማለት ነው። በንጽህና ህይወት ይመጣል። ከዚያ ሳ ተመልከቱ፣ በኃጢአት ሞት ይመጣል። አሁን ሞት የረከሰ ለምንድን ነው? ኃጢአት በዝቶ። ህይወትን የሚያመጣውስ ምንድን ነው? ንጽህና። በምትም ብሎ በመሰብሰብ መንደር ለመንደር በማውደንደን በመፎከር ህይወትን ማምጣት አይቻልም። ህይወትን የሚያመጣው ንጽህና ነው። ሁላችንም ረክሰናል እንንጻ፣ ሁላችንም ጎስቁለናል መንጻት አለብን። ከውስጥ እስከ ውጭ ድረስ ሁላችንም ጉድፋችን መጠረግ አለበት። ንጹህ ከሆነ እናሸንፋለን። እና ቅዱስ ዮሐንስ ንጹህ ሰው ነበር። ከንጽህና የተነሳ ጌታንም ይመስል ነበር። በቅድስና ጌታንም ወዶ በንጽህና ነው። እንደውም ምን ይላሉ አባቶቻችን? ንጹህ ለንጹህ ይሰጣል ይላል። እስኪ ንጹህ ለንጹህ በሉ። ባላካን ካሉ ራሱ ያለ ቅዱሳት ለቅዱሳን ነው። ቅዱሳት ቅዱሳት ስጋው ደግሞ የሚገቡት ለተቀደሱ ሰዎች ነው ይላል። ስለዚህ ምን እንደ ስላችሁ ደግሞ እኔ ቅዱስ አይደለም አልቆርም አይባል። በንጽሐ የተቀደሰ ማለት ነው። አሁን ንጹህ ለንጹህ የሚገባ ከሆነ እንዲው ከሌሎች ሐዋርያት ለይቶ ክርስቶስ እናቱን ለዮሐንስ የሰጠው ለምንድን ሲባል ንጹህ ለንጹህ ይገባልና እሱ ንጹህ ስለሆነ ንጽሕት እናቱን ለእሱ ሰጠው ይላል። ንጹህ ለንጹህ ይሰጣልና ፍጹም ድንግል ነው። እንዲሁም ከለታት አንድ ቀን እንዲሁ ከዚህ ሁሉ ሰው ንጹህ ማን ነው አለ ቅዱስ ዮሐንስ። ጌታ ነው እንዲህ አለ። ኋላ ዮሐንስ በጣም ፍጹም ድንግል ስለሆነ እንዲሁ እናንተ እንደው እንጂ ሌላ ማምን ሰው ይኖር ብለህ ነው አለ። አያችሁ፣ ተመልከቱ። የዋህ ነው። ቅድስናውን አይቶ የራሱን ንጽህና አይቶ ዓለምን ስለማይመኝ አይ እንዲህ ያለማ ነውር ነው ብሎ ጌታም ሲተካከሉት አይወዱም። በዚያን ዕለት በህልሙ መሰናግል ገጥሞት አደረ። አይ ጌታዬ፣ ከአንተ በቀር ንጹህ የለም አለ። ከዚያ በኋላ እንዲህ ሲል የጌታን መታጠቂያ ብድግ አድርጎ ታጠቀው ይላል። የጌታን መታጠቂያ ሲታጠቀው ፍቶት እንስሳዊት እንዳልተፈጠረ ሆኖ ጠፋለት። እንዳልተፈጠረ ማለት ነው። ፍጹም የኃጢአት ፍላጎት ከሰውነቱ ተነቅሎ ጠፋለት። ሰይጣን ያለ ምኞት ሁሉ ከህሊናው ተነቅሎ ጠፋለት። አሁን ተመትቶ ፍትወት በሌለበት ኃጢአት የለም፣ ኃጢአት በሌለበት ሞት የለም። ስለዚህ ዮሐንስ ወንጌላዊ ከትንሣኤ አስቀድሞ ከሞት የተሰወረበት ምክንያት ሰይጣን በእሱ ላይ ርስት ስለሌለው ነው። የሰይጣን ርስት በሌለበት የሞት ርስት የለም። የሰይጣን ርስቱ ኃጢአት፣ ተመልከቱ፣ ፍትወት። የሞት ርስቱ ኃጢአት ነው። ሞት የሚገባ በኃጢአት በር ነው። ኃጢአት ስለሌለበት ሞት ሳይዘው ጥር አራት ቀን ሞትን አይኑን ድርግም አድርጎ አባታችን ቅዱስ ዮሐንስ ተሰወረ። ንጽህናው ሰወረው። ሁላችንም በንጽህና እንድንሰወር አንድ ነገር ልንገራችሁ። እናንተም ከሞት መዳን ትፈልጋላችሁ አይደል? ተጠበቁ፣ ተጠንቃችኋል። ቆራው ስጋው ደግሞ ተቀበሉ። ክርስቶስን በፍጹም ልባችሁ ኖሩት፣ አትፍሩ። እውነቴ ነው። ከዚያ ቀጥሎስ ምን ማድረግ አለብን? ንጹህ መሆን አለብን። እንደገና ደግሞ የዮሐንስ ወንጌልን ጸልዩ። አሁን እዚህ የተሰበሰባችሁ ሁሉ ዛሬ በቅዱስ ዮሐንስ ስም ነው የምለምናችሁ። ሁላችሁም ዮሐንስ ወንጌል መጸለይ አለባችሁ። እሺ በሉ። ዮሐንስ ወንጌል ከጸለያችሁ ዝሙት አይሰለጥንባችሁ፣ እንቅልፍ አያጠፋችሁ፣ አያጠቃችሁ፣ ክፋት አያሸንፋችሁ። እንዲያው ሌላው ቀርቶ በህሊናችሁ አድሮ ኃጢአት ስራ ስራ የሚለው ክፉ ህሊና ሁሉ ተነቅሎ ይጠፋላችኋል። ዮሐንስ ወንጌል እንዲያውም በገዳም አሁን መነኮሳት ዝሙት ድል እንዳይነሳቸው መጀመሪያ የሚመከሩ ምንድን ነው? ዮሐንስ ወንጌል ጸልይ ነው የሚባለው። ዮሐንስ ወንጌል የሚጸልይ ሰው ሞት አያሸንፈው፣ ኃጢአት አያሸንፈው። ቅዱስ ዮሐንስ ወንጌላዊ ታላቅ ባለውለታችን ነው። ታቦት ቢጠፋ የዮሐንስ ወንጌል ታቦትን ተክቶ ይቀደስበታል። ይገርማቸው ታቦትን ተክቶ እንደ ታቦት ይቀደስበታል፣ እንደ ታቦት ይከበራል። ዮሐንስ ወንጌል የሚጸልይ ሰው ታቦት ከቤቱ እንዳለለት ነው የሚከብረው። ቆሞ ሲጸልይ ከቆመበት ቦታ ላይ የብርሃን ምንጣፍ ይነጠፍለታል፣ ሰራዊተ መላእክት እንዲከቡታል። ስለዚህ 21 ምዕራፍ አለው ዮሐንስ ወንጌል። ለሰባት ቀን ስታካፍሉ 3-3 ምዕራፍ ይደርሰዋል። 3-3 ምዕራፍ ከጸለያችሁ ከሱስ ነጻ ያወጣችኋል። አላስወጣ ካላችሁ የኃጢአት ማሰሪያ ሁሉ ፈልቅቆ ያወጣችኋል። የቅዱስ ዮሐንስ አምላክ ሁላችንም ከክፋት ማሰሪያ ያወጣል፣ እኛንም ከሞት እጅ ያድነን። በሆነት ማለት አላችሁ የላችሁ? የመጨረሻ ምንድን ነው? ትንሣኤ ልቡናን ንጹሐ ልቡና ሰውን ከኃጢአት ይሰውረዋል።
ሄኖክ ከመተሰወረ ለምን ነጽ ተጠቆ ካያት ነው ጾሞ ህግ ተጠቆ ሄኖክ ከመት የሚያድን ምንድነው ህግ መጠበቅ ነው አማን አማን ብለከሙ ብሏል አለ ዮሐንስ ራሱ ደነገረ ዮሐንስ ምንድነ አማን አማን ብለከሙ ዛቀበቃሌ ይጥም ወለ ሞት ህግን የጠበቀ ሰው ቃልን የጠበቀ ሰው ሞትን አይቀምስም ጌታ ነው ያለ ዮሐንስ ምንድነ ቃልን የጠበቀ ሞትን አይቀምስም ዛሬ ሞት ትንሽ ትልቁ የሚቀሰፈው ህግ አፍራሾች ስለሆነ ነው። በቤተ ክርስቲያን ህግ እየፈረሰ ነው። በቤተ መንግስት ህግ እየፈረሰ ነው። በትዳር ህግ እየፈረሰ ነው። ወጣቱ ህግ እያፈረሰ ነው። መነኮሳቱ ህግ እያፈረሰ ነው። በገዳም ህግ እየፈረሰ ነው። ነጋዴውም ሌባ ነው። ሁላችሁም በሆኑት ማለት ምን አባቦላችኋል? እዚህ ሌባ ያልሆነ ሰው የለም። አይናችን ሌባ፣ እጃችን ሌባ፣ እግራችን ሌባ፣ ልባችን ሌባ፣ ውሸታሞች ነን በሆኑት ማለት እየሩ ህግ ስለምናፈርስ ስራተ ቤተክርስቲያን ስለምንጥስ ተነክረን ስለማንሰማ ባለባበሳችን ባመጋገባችን በትዳሩ ስራት እየተጣሰ ገዳም ህግ እየተሻሻለ እናንተ ናችሁ ህግ ምትሻሻሉታል የከተማ ሰው ያረጋል የከተማ ሰው ደና ጥሩ የነበረው መንግስት ይሄድና ገዳም ነው አባስን ከወጡ ልስቱን ማቀበል ከዚያ በኋላስ ምን ላምጣለት አረዶ አይገባ ምን ማስፈልገኝ ነው ቆይ ለጨጓራው ታምሽቱን ደሞንትሊቱን ደሞንትሊቱ ከዛ በኋላ መቅመስ ይጀምራል ዓለም ይቀምሳታል መንኩሴ ይቀምሳታል ደሞ ስትገገል ደሞ ቋንጣይቱን ቅጥቅጥ አርጋ ባገልግል ላይ ይዛለ ተዳለች ሁለት ማለት እሰይድናት እግዚአብሔር ይባርክሽ ከድመውና ከዛ በኋላ አንዳንድ ከንዱ ይመጡ ከተማ የሚጠይቁን አባ እሺ ከዛ በኋላ ሲመጡ መጣው ይቀራሉ ማለት ነው ጀምራል ይሄን ችግር ስራት ለመለኮሳት ያዘን የመሰለን ገዳም እናበላሽ እናቆል ገዳሙን ምን ፈታው የማይገባ ነገር እየወሰድን ሽቱ ተረጭታችሁ ገዳም ተይዙና መለኮሴው ሽቱ እንዲገዛ ታረጉታላችሁ እነዚህን ሁሉ ነገር ሰው እኮ ያየውን ነገር ይመኛል የመለኮሴ አይምሮ እንደ ህፃናት አይምሮ ነው እንዳልተጻፈበት ንጹህ ወረቀት ነው ያየውን ሁሉ ይመኛል ለምን ባዶውን ስለሚኖር ያየው ነገር ሁሉ ስስት ያድርበታል ገዳሙን እየፈታል ስራተኞችን ያበላሸ ክነቱን ያበላሸ አንዳንድ ካህናት ይቀራቸው ከዛሬ በኋላ ህግ አታፍርሱ ሴቶቹም ስንት ነገር ያበላሻችሁ ማምላክ ያቆናቱን ብቻችሁ ሆናችሁ ወቤታችሁ ጠበልጭልኝ ያላችሁ እየጠራችሁ ካህናትን እየጠራችሁ ክነት የምታስጠሩ የላችሁ ያቋቋም ተማሪው የድጓ ተማሪው ድርሳና ነው እንዴ ብላችሁ ስትጠሩ ብቻውን እየጠራችሁ በኃጢአት የምታሰናክሉ የላችሁ አንዳችሁ ከመቼ በኋላ እየጠራችሁ ሰውን እኮ ወገኖቼ ህርታውን ንጹህ አርጎ የሚያኖረው ጊዜና ቦታ ነው። ጊዜና ቦታ ከተመቻቸለት ማንም ሰው ወዳጅ ነው። ጊዜ ከገጠመው ያለ ጊዜ ከወደቀ ብቻውን ከገጠመው ሁሉም ሰው ደካማ ነው። ሰው አፈር ነው። ተዘገር ጊዜው ከመመሬት ነው ይሄ። አፈር መንሸላተቱ ሰው መሳሳቱ አይቀርም። ሰው ይበድናል። ስለዚህ ለሰው የኃጢአት ምክንያት መሆን የለብንም። ከህግ እንድንመለስ አምላከ ቅዱሳን ይርዳል። ህግ ስንጠብቅ እግዚአብሔር ህይወታችን ይጠብቃል። ዮሐንስ ህጉን ጠብቆ ያዘዘውን የክርስቶስን ወንጌል ጠብቆ በመኖር ንጹህ ሐዋርያ ዮሐንስ ህግ መጠበቁ ከሞት አስጠብቆ ከሞት ተሰወረ። እናንተንም ከዓይነ ሞት ይሰውራችሁ ሁላችንም ይሰውረን። ሌላው ምንድነው ትንሣኤ ልቡና ነው። በትንሣኤ በዛቲ ዕለት እንተ ትቀድም መጽያ በመጀመሪያው ዕለት የተነሳ ሰው ሞት በሱ ላይ ስልጣን የለውም አለ። ምንድነው ትንሣኤ ልቡና ነው። ትንሣኤ ልቡና ምንድነው? ለፍቅር፣ ለመታረቅ፣ ለእርቅ፣ ለቅድስና ክርስቶስን ለመውደድ የተነሳ አንድም ለንስሐ የተነሳ ልቡና አንድም ደግሞ ለስጋው ለደሙ የሚፋጠን ልቡና። ትንሣኤ ማለት ይሄ ነው። የሰው ልጅ ሁለት ትንሣኤ ነው ያለው። ስሙ ሁለት ትንሣኤ ያለው ሰው አንዱ ትንሣኤ ከኃጢአት ሲነሳ፣ አንዱ ትንሣኤ ከስንፍና ሲነሳ፣ አንዱ ትንሣኤ ከመርሳት ሲነሳ። እለትነብሩ ተንሥኡ የተቀመጣችሁ ተነሱ ይላል ያቆብ። በሉላችሁ የተቀመጣችሁ ተነሱ በሉ በሉ ድገሙት። ምን አላችሁ? ከኃጢአት በንስሐ ከተመልከቱ፣ ከኃጢአት በንስሐ ከዝንጋዬ በተዘክሮ፣ ከኃጢአት በትጋት ንቁ ማለት ነው። ማለት እንዲህ እንጂ በቅዳሴ የተቀመጣችሁ ተነሱ እስከሚላችሁ ጉች ልትሉ ነው? በቅዳሴ መቀመጥ አይቻልም ከአረጋውያን ከታመሙና ከህፃናት በቀር ይላል ትርጓሜያችን። እንግዲህ የተቀመጣችሁ ተነሱ ማለት ምን ማለት ነው? ከዝንጋዬ በተዘክሮ፣ ከመርሳት በምን በማስታወስ ተነሱ፣ እግዚአብሔርን በማሰብ ሞትን በማሰብ
ሲወድን በማሰብ መንግስተ ሰማያትን በማሰብ ሰው አራት ነገር ካረሳ ኃጢአተኛ ይሆን። አንደኛ ሞቱን ካረሳ አሁን ዛሬ በ11 ሰዓት ትሞታለህ ትባሉ። አሁን 11 ሰዓት ትሞታለህ ያለ ሰው 6 ሰዓት ይሰርቃል አይሰርቅም? 11 ሰዓት ትሞታለህ ያለ ሰው 7 ሰዓት ላይ ይጣላል አይጣላም? 8 ሰዓት ላይ ጠንቋይ ይሆን አይሆን? 9 ሰዓት ላይ ሰው ይደብድባል አይደብድብም? ዛሬ እሞታለሁ ካለ ከኃጢአት እንጠበቃለን። ሲላችሁ ዛሬ እሞታለሁ ወይ? እግዚአብሔርን ማሰብ፣ ሞትን ማሰብ፣ ሲኦልን ያለ ሰዓት ማሰብ። እንዲህ ብሎ ማሰብ ካቃታችሁ አደግንም ከረጅ በክብሪት አንድ ቀን እንደ ወጣታችሁን ትንሽ ለኮስ አርጎ እዛ ሲያቃጥላችሁ ውውው ሲያሰኛችሁ አቅማዴ ይህንን እሳት ካልቻልከው ነገ ያኛውን እሳት ትችላለህ በሉት ለሰውነታችሁ። እንዲህ እኮ ይደረጋል እኮ በእውነት ማለት ነው። አባቶቻችን እኮ የድሮዎቹ ትልልቅ ካህናት ጧፍ እያበሩ ሲቀድሱ በጧፍ ጥቂት ለኮስ ያደርጉታል። ይህን እሳት ካልቻልኩ ያኛውን እሳት እንዴት አድርገህ ትችለዋለህ እያሉ ሞትን መርሳት፣ ገሃነምን መርሳት፣ መንግስተ ሰማያትን ያህል የብርሃን ሀገር መርሳት፣ ያንን ያህል ጸጋ ትተን እኮ ነው ዛሬ በኃጢአት በምን እየተንከባለን ያለ ነው። ስለዚህ ትንሣኤ ቀድመው የተነሱ ኋላ ምን ይነሳሉ በሉላችሁ። ቀድመው የተነሱ በሉ ኋላ ምን ይላሉ? የመጀመሪያው ትንሣኤ ምንድን ነው? አንደኛው ከመርሳት መነሳት፣ ሁለተኛ ከስንፍና መረስ። አሁን እኮ ሰው ስንፍናው እኮ ይደው ማምለክ ስንፍናውን አይታችሁታል የእናንተ ማለት ነው። አሁን ትተኙና ሲያበቃ 6 ሰዓት 7 ሰዓት ልትነቁ ስትሉ ለገና ነው ለጥ፣ ቆይ ገና ነው ለጥ፣ ቆይ ገና ነው ለጥ፣ 11 ሰዓት ገና ነው ለጥ፣ 12 ሰዓት ገና ነው ለጥ፣ 1 ሰዓት ለጥ፣ 2 ሰዓት ቢሮ መግባት። ጸሎቱ ሳ እግዚአብሔር ያውቃል። ማወቅ ማያውቃል በእውነት ማለት የስንፍና በእውነት ማለት ነው። እንደ ግንድ ወድቆ ማደር ደግሞ የሰው ልጅ ምንድን ነው? ተነስታችሁ መጸለይ አለባችሁ። እኔ እውነቴን ነው። አሁን ደግሞ ወሬ ማውራት አይደለም። ወሬ አቁም። ኢትዮጵያ እንደሆነች እንደዚህ እንደሆነች ወሬ ምን ያደርግልናል? ሌሊት ተነሱና ጸልዩ። በሀገራችን የመጣውን መከራ እናርቀዋለን። ከዚህ ውስጥ የተሰበሰብነው ሁላችን ሌሊት እየተነሳችሁ ሶስት ሶስት አቡነ ዘበሰማያት እንኳን ብትጸልዩ እንኳን መከራው ይርቅልናል። ትጋት ያርቃል። ጌታ ምን አለ? ትግቡ ወጸልዩ ከመ ኢትባእ ውስተ መንሱት። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። እስኪ በሉ ወደ ፈተና እንዳትገቡ። እሺ፣ አሁን አንድ ነገር በሉኝ እናንተ። ፈተና መጣ እሩ ምን እናድርግ? አሁን ኢትዮጵያ ሀገራችን ፈተና ውስጥ ናት። ምን እናድርግ ካሉ ትጉና ጸልዩ። ይኸው መፍትሄ እኮ ነው። ይኸው እኮ እኔ ሐኪም ነኝ እኮ መድኃኒት እያዘዝኳቸው አትውጡትም እንዴ? ዋጡ እንጂ እናንተ ጠዋት ሁለት ማታ ሁለት ሲባል ብቻ ነው እንደምትውጡ። እኔም እኮ መድኃኒት እያዘዝኳችሁ እኔ ሐኪማችሁ እኮ ነኝ። ካህን እኮ ሐኪም ነው ማለት ነው። ይኸው እዚህ የተሰበሰቡት አበው በሙሉ ካህናት መስቀል ያላቸው መነኩሴ ብቻ አይደለም፣ መስቀል የያዙ ካህናት በሙሉ ሐኪም ናቸው። አሁን እኔ መድኃኒት እያዘዝኳችሁ ነው። መድኃኒዓለም ያዘዘኝ መድኃኒት ማለት ነው። ምን አልኳችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ። ዳዊት ግዙ፣ ወንጌላዊ ጸልዩ፣ ውዳሴ ማርያም ድገሙ፣ አቡነ ዘበሰማያት ድገሙ። ክርስቲያን በቀን 84 አቡነ ዘበሰማያት መጸለይ ያለበት፣ 64 ጸሎተ ማርያም መጸለይ ያለበት፣ በ12 ሰዓት 12 አቡነ ዘበሰማያት፣ 3 ሰዓት 12 አቡነ ዘበሰማያት፣ 6 ሰዓት 12 አቡነ ዘበሰማያት፣ 9 ሰዓት 12 አቡነ ዘበሰማያት፣ 11 ሰዓት 12 አቡነ ዘበሰማያት፣ ማታ 3 ሰዓት፣ ሌሊት 6 ሰዓት መጸለይ ያለበት። ከጸለይ ጸሎታችን ያወጣናል። ስለዚህ ትንሣኤ ማለት ከሀኬት በትጋት ተነሱ ተመልከቱ፣ ከኃጢአት ደግሞ በንስሐ ተነሱ። በንስሐ መነሳት አለብን። ስለዚህ ትንሣኤ ማለት ይሄ ነው። ከኃጢአት በንስሐ፣ ከመርሳት በተዘክሮ በማሰብ፣ ከዚያሳ ከስንፍና በትጋት መነሳት። በዚህ ስንነሳ ኢትዮጵያ ትነሳለች። እግዚአብሔር ኢትዮጵያን ያስነሳል። በስንፍና ከሞት ነው፣ በመርሳት ከሞት ነው፣ በኃጢአት ከሞት ነው፣ ግን ትንሣኤ በጣም። ስለዚህ የመጀመሪያው ትንሣኤ የተነሱ ሰዎች ይላል፣ ተመልከቱ ምን ይላል ባለ በመጀመሪያው የተነሱ ሞት በእነዚህ ላይ ስልጣን የለውም። አሁን ከሶስቱ ሞታችን ከተነሳ ሞት በእኛ ላይ ስልጣን የለውም። ሶስቱን ሞት ንገሩ። ኃጢአት በሉ፣ መርሳት፣ ስንፍና፣ እነዚህ ሞቶች ናቸው። ከነዚህ ከኃጢአት በንስሐ ከመርሳት በተዘክሮ ከኃጢአት ከስንፍና በትጋት ከተነሳ ሞት በእኛ ላይ ስልጣን የለውም። የሞትን ስልጣን ያስወግድልን እግዚአብሔር። ለሁላችንም ያንን ይቀጥቅጥ፣ ቀጥቅጦ ስንፍናችን ሁሉ ቀጥቅጦ ያጥፋልን። እንግዲህ በመጨረሻ የማስተላልፈው መልእክት ምንድን ነው? ስለዚህ የሞትን ስልጣን የምታሸንፉት ሺህ ዓመት ይነግሳሉ ተብሏል። እዚህ በኋላ ይህንን ያደረጉ ሺህ ዓመት ይነግሳሉ። ሺህ ዓመት የተባለ አንደኛ ዘመነ ወንጌል ነው።
አሁን አንዳንዶችም ይመስላቸው እንግዲህ ክርስቶስ ወይ ራሱ መጥቶ ወይ ቴዎድሮስ ሊባል ንጉስ አንግሶ አንድ ሻመት በመድር ሊያፍነሸንሻቸው ወዝሮቸዋል። እንግዲህ ለማባቲ ልስ አይደለም ሻመት የተባለ የክርስቶስ መንግስት ነው። እስቲ አሁን ተመልከቱ። እየሰማችሁ ነው? በሀገራችን አሁን አንዲት ሴት ስም ሲወጣላት የሸዋርቅ ትበላለች። አሁን የሸዋርቅ ማለት በአንድ ሺህ ሰው ብቻ ናት ወርቅ ማለት ነው አይደለም? የሁሉም ማለት ነው። ሺህ ማለት በሀገራችን ቋንቋ አሁን አንድ ሰው ሽፈራው የሚባል ስም ይወጣለት። ሽፈራው ተብሎ ሲወጣለት አንድ ሺህ ሰው ብቻ ይፍራ ማለት አይደለም፣ ዓለሙ ይንቀጥቀጥ እንደማለት ነው። ሺህ ማለት በሀገራችን በቋንቋ ብዙ ማለት ነው። በመጽሐፍ ቅዱስ ቋንቋ ብዙ ማለት ነው እንጂ አንድ ሺህ ማለት አይደለም። ሽማጫሽ የሚባል ስም አለ በሀገራችን። አንድ ሺህ ብቻ ማጫ ሊሰጣት ነው? አይደለም። ብዙ ማለት ነው። ብዙ ጥሎሽ የሚታለልሽ ነሽ ማለት ነው። ስለዚህ አንድ ሺህ ዓመት የተባለ ቁጥር የሌለው ፍጹም ቁጥር ማለት ነው። ስለዚህ ከትንሣኤ የመጀመሪያውን ትንሣኤ የተነሱ ሰዎች ከክርስቶስ ጋር አንድ ሺህ ዓመት ይነግሳሉ ማለት ፍጹም ፍጹም ዘላለማዊ መንግስት ይሰጣቸዋል። አሁን ካህኑ ቅዳሴ ሲገባ በግብአተ መንጦ ላይ ጸሎት እንዲህ ይላል፣ ኦ እግዚኦ ለትስግዶ ለዝንቱ ኅብስት መብል አሰርቱ ምዕተ ዓመት። በዚህ ኅብስት በዚህ ጻይን ላይ ያለው ኅብስት ይህን ኅብስት የአንድ ሺህ ዓመት ምግብ አድርገው ይላል። አሁን ስጋው ደግሞ ለአንድ ሺህ ዓመት ብቻ ነው የሚጠብቅ አይደለም፣ ዘላለም ማለት ነው። በቤተ ክርስቲያን አንድ ሺህ የሚል ቁጥር ዘላለም ተብሎ ነው የሚተረጉመው እንጂ አንድ ሺህን የሚያመለክት አይደለም። ስለዚህ ዘላለማዊ መንግስት ክርስቶስ እስከሚመጣ ድረስ ሺህ ዓመት ፈጽመው ከክርስቶስ ጋር ይነግሳሉ። ስለዚህ ቅዱስ ዮሐንስ ሞትን ሳይቀምስ ሺህ ዓመት ማለት ፍጹም በክርስቶስ መንግስት በዘመነ ወንጌል እስከ ክርስቶስ ትንሣኤ ድረስ እንዲኖር አድርጎታል። እኛንም ከሞት ሰውሮ ያቆየን ወዳጅ አላችሁን? እንዲሁ ከዚህ ተሰብስበን ዮሐንስ ወንጌላዊ ምን ያደረገልን አባት ነው የሚለውን በአጭር ደቂቃ ተናግሬ ወደ ቅዳሴያችን እንሄዳለን። ዮሐንስ ምን አድርጎልናል? በሉላችሁ ይህንን ማወቅ አለባችሁ። በእውነቱ ማለት ዮሐንስ ምን ያደረገልን አባት ነው የሚለውን ማወቅ አለባችሁ። አንደኛ ቅዱስ ዮሐንስ ወንጌላዊ ቅድም እንዳልኳችሁ እመቤታችንን ከመስቀሉ ስር የተቀበለልን አምላክ አባት ነው። እግዚአብሔር ተመልከቱ፣ ሊቃውንት ምን ላይ ይናገራሉ? ቤተ ክርስቲያንን በሞት የስሙ ቤተ ክርስቲያንን ለምዕመናን እግዚአብሔር የሰጣት በጴጥሮስ በኩል ነው ይላል። በማን በኩል ነው? ምን ብሎ? የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ ብሎ ክህነትን ሰጠ። ለማን? ለጴጥሮስ። ዮሐንስ ማቴዎስ 16 19 ቤተ ክርስቲያንን በጴጥሮስ ሲሰጥ እናቱን በዮሐንስ ሰጠ ይላል። ስለዚህ ጊዜ ቅዱስ ዮሐንስ እመቤታችንን የተቀበለልን የበረከት እጃችን ነው ማለት ለሁላችን በረከት የምትሆነውን እናት የተቀበልና በጴጥሮስ ክህነትን ስንቀበል በዮሐንስ ማርያምን ተቀበል ማለት ነው። ስለዚህ ቅዱስ ዮሐንስ የበረከት ምንጫችን ነው፣ የድንግል ማርያም ተቀባይ የሆነ ለሁላችን እሱ እነኋት እናትህ ነያ እምከ ሲባል ተመልከቱ፣ ነያ እምከው ተመልከቱ፣ ለእሱ እነሆ እናትህ ሲል እኛ ለእኛ እናቱን በዮሐንስ ሰጥቶናል። ተመልከቱ እንደገና ነዋ ወልድኪ እነሆ ልጅሽ ሲላት ደግሞ ነያ ተመልከቱ ውሉድኪ ልጆችሽ እነሆ፣ እኛን ለእመቤታችን በዮሐንስ በኩል ሰጠን፣ እመቤታችን ለእኛ በዮሐንስ በኩል ሰጠን። ስለዚህ ሁላችንም እመቤታችንን የተቀበልናት በቅዱስ ዮሐንስ እጅ ስለሆነ የበረከት ምንጫችን ነው። ከዚያሳ ቅዱስ ዮሐንስ ወንጌላዊ ምን አድርጎልናል ስትሉ ሐዋርያን ዛሬ እውነቴን ነው ይህንን ጎንደር ይህን በዓል ማክበር ያለብን እናንተ ብቻ ነበረ፣ የጎንደር ሰው በጠቅላላ ነበር ማክበር የነበረ። ለምን ስትሉ ሐዋርያት ተመልከቱ የቤተ ክርስቲያን መሰረቶች ናቸው። ወነአምድ በዓልቲ ቅዱስ ቤተ ክርስቲያን ተላይለ ሁሉ ጉባኤ ሐዋርያት ነው። ሐዋርያት በሰበሰቧት በሉ አፍያት ናቸው። በአንድ ቤተ ክርስቲያን ምን እንላለን? ሐዋርያት ምን ባሏት? በሰበሰቧት ይሁናቸው። ቤተ ክርስቲያን የሰበሰቧት ሐዋርያት ናቸው። የስርዓት መደበኞች ናቸው። ስርዓተ ቤተ ክርስቲያን የሰሩልን የእምነት መደበኞች ናቸው። እምነትን አምነው የሰጡን የክህነት መደበኞች ናቸው። ክህነትን ተቀብለው የሰጡን የቁርባን መደበኞች ናቸው። ቀርበው ያቆረቡን የወንጌል መደበኞች ናቸው። ተሰብከው የሰበኩን የህይወት መደበኞች ናቸው። ኑረው ያኖሩን። ስለዚህ ቅዱስ ዮሐንስ የቤተ ክርስቲያን መሰረት ነው። አምደ ቤተ ክርስቲያን ነው። ተመልከቱ። ስለዚህ መሰረት በመሆኑ ዛሬ እንዲያለ ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 20 ላይ ዲበ መሰረተ ነቢያት ሐዋርያት ታነጽክሙ
በነቢያትና በሐዋርያት መሰረት ላይ ቆማችኋል፣ ታንጻችኋል። ታልካል በኋላ ምን አለ መሰላችሁ? ወምነ ማዕዘን ትሰለ ሊሁ ጊዜ ኢየሱስ ክርስቶስ። የማዕዘኑ ራስ ደግሞ የመሰረቱ ድንጋይ ክርስቶስ ነው። በነቢያትና በሐዋርያት መሰረት ላይ ቆማችኋል። ዛሬ በመሰረታችን ላይ የቆምንበት ነው። ሐዋርያት የቤተ ክርስቲያን መሰረቶች ናቸው። የቤተ ክርስቲያን መደበኞች ናቸው። የቤተ ክርስቲያን ጽዋ ቀማሾች ናቸው። የሰማዕትነት ጀማሪዎች ናቸው። የወንጌል እሸት ቀማሾች ናቸው። ያንን እሸት ነው ዛሬ እየለቀምን የምንበላው፣ ሐዋርያት የቀመሱትን። ይሄ ነው። ከዚህ በተለየ ግን ከሌሎቹ ሐዋርያት በተለየ ቅዱስ ዮሐንስ ወንጌላዊ ይገርማቸዋል። ወደ ኤፌሶን ሲሰደው ኤፌሶን የምትባል ሀገር በታናሽ እስያ ውስጥ ከሚኖሩት ከተሞች ኤፌሶን ነው የደረሰችው። በዚያች ሀገር ሲሄድ የሚያስደንቃችሁ ለስብከት የደረሰችው ሀገር እሷ ናት። በጣም ወንጌል ሰብከው የማያውቁ ጣዖት አምላኪዎችና ደንዳና ልብ ያላቸው ሰዎች ናቸው። ወደዚያ ሄደ። ቢሰብከው ቢሰብካቸው ቢሰብካቸው አልሰማዋል። ምን እናድ ከደቀ መዝሙሩ ጋር ተመካክረው የቤት ሰራተኛ ባሪያ ሆነን እንግባ ተባባሉ። ወንጌልን እኮ እነ ቅዱስ ዮሐንስ እንደኔና እንደኔ ካባ ደርበው አባቦ እየተባለ አይደለም የሰበኩት። የዛሬ ሰባኪ አባቦ ተብሎ ነው፣ አይዲቁ አይመምሩ ተብሎ ማለት ነው። እነሱ ግን ሎሌ ሆነው ነው የሰበኩት። ሎሌ ሆኖ እኔ አሁን እናንተ እዚህ ውስጥ አባ ከፊታችን ማየት አንፈልግ ብትሉ ትልቅ ብዬ ዚች ቤተክርስቲያን አልመጣም። እሱ ግን እንኳን እንዳናይ ተብሎ ሎሌ ባሪያ ሆኖ ነው ወንጌል የሰበክ ማለት ነው። የእነሱ ስትናና የኛ ይገናኝ። ከዚ በኋላ ሎሌ ሆኖ ገብቶ ሎሌ ሆኖ የገባ ደግሞ ቤተ ብለኔ ነው፣ ሙሽባ ቤት፣ ሻወር ቤት ማለት ነው። በዛ ሕይወት የለም። ስለዚህ የድሮ ሰዎች ውሃ የሚያሞቅ ባሪያ ይቀጥሩ ነበር የሚታጠቡበት። ስለዚህ ለነገስታት ለመታጠቢያ ክፍላቸው ለውሃ አማቂነት ቅዱስ ዮሐንስ ገባ ማለት ነው። ባሪነት ደመወዝ አለ። ደቀ መዝሙሩ ደግሞ ምን ያደርጋል? የሚያጥብ አጣቢ ደግሞ ሆኖ ተቀጠሉ። እዛ ሰው ሁሉ እነሱ ውሃ ያሞቃሉ፣ ቀኑ በሳት እየተቃጠሉ ያ ትልቅ ሐዋርያ ያነጹ ድንግል ውሃ እያሞቀ እዚያ ባሪያ ሆኖ እሳት እየቀቀለው እዚያ ገብቷል። ለወንጌል ብሎ ነው። ከዚያ በኋላ ምን ሆነ መሰላችሁ? አንድ ቀን የንጉሱ ልጅ ገብቶ እዚያ ሲታጠብ ከዚያ ውስጥ ኃጢአት ስለሚሰሩበት ውሽማ ቤት ውስጥ ሰይጣን አለና እዚያ ውስጥ ያለው ሰይጣን የንጉሱ ልጅ እንቃርጎ ገደለ። እንቃርጎ ሲገደው ሰው ሁሉ ተሰብስቦ ሲያለቅስ ቅዱስ ዮሐንስም ልቅሶኛ መስሎ በዚህ አራት ቀዶ ቆሞ ነበረ። እዚያ ቁሞ አንተ ርጉም የተረገምክ ደግሞ እዚህ የጌታ ልጅ ሙቶ ደግሞ እዚህ ደስ ብሎ ቁመሃል አለችው። ሮምና የምትባል ሴት ነው። እንደዚያ ስትለው አይዞሽ ይድናል አለና በመስቀል አንተ ጌታዬና መድኃኒት አምላክ ኢየሱስ ክርስቶስ ነው። እኔ ከብርበት ብዬ አይደለም፣ እኔ ገልበት ብዬ አይደለም። ያንተ ህይወት እንዲገለጥ፣ ያንተ ሃይማኖት እንዲገለጥ ይህን ሙት አስነሳው። በጌታ በኢየሱስ ክርስቶስ ስም አንተ የሞትክ ሰው ተነሳ ብሎ በመስቀል ሲባርከው የሞተው ልጅ አፈፍ ብሎ ተነሳላቸው። ሞ የፈጣሪ አይደለሁም፣ የፈጣሪ ደቀ መዝሙር ነኝ፣ የፈጣሪ ተማሪ ነኝ ብሎ በዚያ ምክንያት ሀገሪቱን አሳመነ። ከባርነት ባሪያ ሆኖ ገብቶ እነሱን ከኃጢአት ባርነት አወጣቸው። ባሪያ ሆኖ ገብቶ እነሱን ከክደት ባርነት፣ ከሲኦል ባርነት፣ ከአጋንንት ባርነት፣ ከሞት ባርነት አላቀቃቸው። ከድንቁርና ባርነት ቀዳሚው ቃልን ሰብኮ ነፃ አወጣቸው። ቅዱስ ዮሐንስ እኛንም ከጨለማ ባርነት ያወጣል። እንዲህ አድርጎ ነፃ አውጥቷቸው ሲኖር በኋላ ኤጲስቆጶሳትን ሹሞ ቤተ ክርስቲያንን መስርቶ ሲያስተምር ቀናተኞች ሰዎች ተነስተው በፍጥሞ ደሴት ሰው እንዳይጠይቀው ውሃ በተከበበው መሬት ውስጥ ከደሴት መሀል ብቻውን አሰሩት። በዚያ ታስሮ እንኳን ያዝን የነበረው እንዴት እኔ እታሰራለሁ ብሎ አይደለም። አይ ፈጣሪ ጓደኞቹ ሐዋርያት ወንጌልን ተንቀሳቅሰው እየሰበኩ እኔ በኃጢአት የዚህ ተዘግቼ ወንጌልን ሳልሰብክ ልሞት ነው እያለ ያዝም ነበር። እዚያ ሲያድን ምን እግዚአብሔር ቸር አይደለም? በመላእክት እየመገበ በምስጢረ ቅዱሳን እያጽናና ከዚያ ሲያኖረው ምን አደረገልን? ሌሎቹ ሐዋርያት ያላዩትን እስከ ዓለም ፍጻሜ ዓለምን ከተፈጸመ በኋላ ያለው የመንግሥተ ሰማያትን ኑሮ የሐዲስ ኪዳን ትንቢት የተባለውን ራእየ ዮሐንስ የሚባለውን ምስጢር በእስር ቤት ውስጥ ገለጠለት እግዚአብሔር። ያ ይሄ ራእየ ዮሐንስ የተባለ ጸሎት ወብዙ ዘያነብብ ወይነ ሌት ተቀን የሚያነበው ሰው ንዑድ ክቡር ነው ይላል። ያንን እያነበበ አንድ ዲያቆን ከሞት ድኖበታል። ይገርማችኋል ማለት
አንድ ዲያቆን ከንግስት ቤት ገብቶ ራእይ ዮሐንስን ያንበበ ሲጸልይላ አበሽታዋ ትድን ነበር። መቼም ነገረ ሰጋይጠን ነው። ለንግስቲቱ ራእይ ዮሐንስን ያንበበ ያ ዲያቆን ስትፈወስ የቀኑበት ሰዎች እግና ለንጉሱ ያ ዲያቆን እኮ መጽሐፍ ንደግም ነው እያለ ንግስቲቱ ጋር አጥያት እየሰራ ነው ብሎ ነገር ሰምተ በእጅ እግሩን አስራችሁ ከባህር ላይ ጣሉት። እጅ እግሩን አስረው ከባህር ላይ ይጥሉ ሲሉ ይጸልየው የነበረው የቅዱስ ዮሐንስ የራእዩ መጽሐፍ በመላእክ አማካኝነት ነጥቆ ባይሩን አሻግሮ ከደሴት ላይ ያስቀመጠው በእውነቱ ነው። ራእዩ ዮሐንስ ቅዱስ ዮሐንስ እንኳንስ እሱን ሞት ሊደርስበት የእሱን ቃል የሚጸልዩ ራእዩን የሚጸልዩ ወንጌሉን የሚጸልዩ ሁሉ ሞት አይደርስባቸው፣ ሁላችሁንም ከዓይነ ሞት ይጠብቃችሁ። ስለዚህ ምን አደረገ? ከዚህ በኋላ ከዚህ ሁሉ በላይ ደግሞ ምን አድርጎልናል? የመጨረሻ ማስተላለፋት መልእክት ቀዳሚው ቃል የምትለው ነው። ቀዳሚው ቃል ራእየ ዮሐንስ። ስለዚህ አቡቀለምሲስ ይባላል። አቡቀለምሲስ ማለት ራእየ ኅቡዓት ማለት ነው። የተሰወረውን ምስጢር የሚያውቅ ገና በመንግሥተ ሰማያት የሚተረጎም መጽሐፍ የገለጠ የአዲስ ኪዳን ሐዋርያ ብቻ ሳይሆን ነቢይ ነው። ሐዋርያ ትንቢት ነው እሱ። የሐዋርያ ነቢይ ትንቢትን የተናገረ መጽሐፉን የአዲስ ኪዳን ትንቢት ተብሎ ይነገርለታል። ከዚህ ሁሉ የሚደንቀው ደግሞ ቀዳሚው ቃል የሚለው ነው። ዮሐንስ ዘንስር ተብሎ የሚጠራው ከዚህ የተነሳ ነው። የሚያስደንቃችሁ አንድ ነገር ልንገራችሁ። ሱራፌልና ኪሩቤል ስላሴን ያመሰግናሉ። ምን አድርገው? በክሌ ክነፊሆም ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ሸፍነው አንተን ማየት አይሆንልንም ብለው ነው። በሁለት ክንፋቸው እግራቸውን ሸፍነው በአንተ ፊት መቆም አይቻለንም ብለው ነው። ሁለት ክንፋቸውን ዘርግተው እስከ ዓለም ዳርቻ ብንበር አንደርስብህም ማለታቸው ነው። እንዲህ ብለው ያመሰግናሉ። መንበሩን ይሸከማሉ። ከመያው እዮሙ ነበልባሉ ብሏል። ከመንበሩ የሚወጣው እሳት እንዳያቃጥላቸው ፊታቸውን ሸፍነው ፈርተው መንበሩን ተሸክመው ይኖራሉ። ቅዱስ ዮሐንስ ግን ይገርማችኋል፣ ከመንበሩ ላይ ያለውን ቃልን መንበሩን አልፎ ቃል ብሎ ተናገረ። ስለዚህ ቅዱስ ዮሐንስ ይላሉ፣ ተመልከቱ፣ ሱራፌል እስከ ስላሴ መንበር ድረስ ሲበሩ ዮሐንስ ግን እስከ ስላሴ ልብ በረረ ይላሉ ሊቃውንቱ። የስላሴ ልብ ምንድን ነው? አብ ነው። የወልድ ልቡ ማን ነው? አብ። የመንፈስ ቅዱስ ልቡ ማን ነው? አብ። ቃል ቤት ይኖራል በልብ። ስለዚህ ተመልከቱ፣ ቀዳሚው ቃል ሲል እስከ አብ ልብ ድረስ የበረረ መልአክ ነው ይላሉ። መልአክ ዘበምድር ያሰኘ እሱ ነው። እስከ አብ ልብ የበረረ ቃሉን የተናገረ የሰበከ ሰባኪ ወንጌል ያሰኘው ከዚህ የተነሳ ነው። ስለዚህ ምን ነው ይናገራል? ይደንቃቸዋል። መላእክት ከተፈጠሩ 5500 ዘመን ሲሆናቸው እግዚአብሔርን ቅዱስ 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 ብለው ከማመስገን በቀር ልብ፣ ቃል፣ እስትንፋት የሚለው ተገልጦላቸው አያውቅም። ስለዚህ ዮሐንስ ይላሉ አባቶቻችን ለመላእክት ወንጌል የሰበካቸው የመላእክት መምህር ነው ይላል። እስኪ የመላእክት መምህር በሉ። እንኳንስ ለእኛ ለሱራፌል ለኪሩቤል ያስተማራቸው እሱ ነው። ስለዚህ ምን የሚዘው ሊቃውንቱ ምናሉ? ፈለገ ሃይማኖት፣ የሃይማኖት ወንዝ፣ የሃይማኖት ምንጭ ይላሉ። እስከ ዓለም ፍጻሜ ድረስ የምንመክትበትን ሰይፍ ያስታጠቀን የሃይማኖታችን መምህር ቅዱስ ዮሐንስ ነው። ዓለም እስከሚመጣ ድረስ የሚነሳውን ምናፍቅ ይላሉ አባቶቻችን ቃል በሚለው ማጭድ እያጨድነ በስልጣነ ተመልቶ በጉባኤው ድማ እያዘራን በስልጣነ ክነት ነፋስ እየለየን ወደ ዓለም እየበተን ፍሬ ፍሬውን እንሰበስባለን። ስለዚህ ቀዳሚው ቃል ከሚለው ምስጢር ሃይማኖት ፈሰሰ፣ መናፍቃን በዚህ ይረታሉ። በቀዳሚው ቃል ያልተረታ ሊቅ መናፍቅ የለም። በቀዳሚው ቃል ያልረታ ሊቅም የለም። ስለዚህ ዮሐንስ ሃይማኖትን የገለጠ ምስጢረ ስላሴን የሰበከ ምስጢር ሃይማኖትን ሁሉ የሚገልጥ ከሳቲ ሃይማኖት ነው። የሚደንቃችሁ ቅዱስ ጎርጎርዮስ የሚባል ሊቅ ስላሴ ሶስት ናቸው አንድ ናቸው፣ አንዱም ሶስት ነው። ረኔ ነገር አይገባኝም። አንድ ሆኖ ሶስት ሶስት ሆኖ አንድ እንዴት መሆን ይቻላል ብሎ ሲጨነቅ እመቤታችን ምን አለችው? የሃይማኖትን ምስጢር የሚያውቅ ዮሐንስ ነው። ከዚያ ከስዕለ ማርያም እየሄደ ጎርጎርዮስ ያለቅስ ነበር። ኧረ እመቤቴ ቢለጭልኝ አንድና ሶስት፣ አንድ ነገር ሶስት አይሆንም፣ ሶስት ነገር አንድ አይሆንም፣ እንዴት ያለ ነገር ነው ብሎ ሲጨነቅ እመቤታችን ለዚህ መድኃኒቱ ዮሐንስ ነው ብላ ዮሐንስን ስትልክለት ምስጢረ ኃይል ስላሴ እንደ ምግብ እንደ መጠጡ ተግበዝቶ ፈሰሰለት ይላል። በዚህም ደስ ተሰኘት ነው። ለዚህ እመቤታችን ለሁላችንም የቅዱስ ዮሐንስን የሃይማኖትን ምስጢር ትላክልን፣ ሁላችንንም ከዓይነ ሞት ይሰውረን። ዮሐንስ ያለውን ይህንን ሁሉ የያዙ በእነሱ ላይ የሞት ስልጣን የለባቸው። ወስብሐት ለእግዚአብሔር ቃል